እንደምን ቆያችሁ ተከታታዮቻችን? ይህ ማቲ አቤ ጉዳይ ነው። እንደተለመደው በአበይት ጉዳዮቻችን መጥተናል። የዛሬ አበይት ጉዳዮቻችን ሐኪሞቻችን ላይ ነው የሚያተኩረው። ሐኪሞቻችን ምን አድርገው ምን አጋጥሟቸው ይሆን? ያለ ታካሚዎች ፈቃድ የማህፀን ቀዶ ሕክምና ስላደረገው ሐኪም 177 አትሌቶች ላይ ወሲባዊ ጥቃት አደረሰ ስለተባለው ሌላኛው ሐኪም የጡት ካንሰር ስለያዛት የጡት ካንሰር ሐኪም እና ስለ ጀርመናዊቷ ሐሰተኛ ሐኪም በዝርዝር በተከታታይ እናወራችኋለን። አብራችሁን እንድትቆዩ ጋብዘናል። ታካሚዎቹ የማያስፈልጋቸውን ቀዶ ሕክምና ያለ ፈቃዳቸው አድርጓል የተባለ የማህፀን ሐኪም ቨርጂኒያ ውስጥ መከሰሱን ሰምተናል። ዶክተር ጃቪድ ፐርዌዝ የተባለው ሐኪም ህመም የሌለባቸው ሴቶችን ታማችኋል በማለት ከፍተኛ ጉዳት እንዳደረሰ የአሜሪካው የምርመራ ተቋም ኤፍቢአይ አሳውቋል። ሐኪሙ ባለፈው ጥቅምት በቁጥጥር ስር ከዋለ በኋላ ከ126 በላይ ሴቶች ጉዳት አድርሶብናል ብለዋል። የ69 ዓመቱ ሐኪም ሐሰተኛ መረጃ በመስጠትና በማጭበርበር ክስ ተመስርቶበታል። ኤፍቢአይ እንዳለው ቨርጂኒያ ውስጥ 2 ቢሮ ያለውና በሌሎች 2 ሆስፒታሎች የሚሰራው ሐኪሙ ከታካሚዎች እውቅናና ፈቃድ ውጪ ቀዶ ሕክምና ያደርግ ነበር። እንደ ጎርጎሮ ሳውያን አቆጣጠር ከ2014 እስከ 2018 ድረስ በመንግስት ድጋፍ ሕክምና ካደረጉ ሴቶች በ40% ያህሉ ያለ ፈቃዳቸው ቀዶ ጥገና አድርጓል። ከ510 ታካሚዎቹ 42% ቢያንስ 2 ጊዜ ቀዶ ሕክምና ተደርጎላቸዋል። ኤፍቢአይ ስለ ሐኪሙ መረጃ ያገኘው 2018 ላይ ነበር። ከሐኪሙ ጋር በአንድ ሆስፒታል የሚሰራ ግለሰብ ጉዳዩን ከታካሚዎች ከሰማ በኋላ ለኤፍቢአይ ጠቁሙ ማለት ነው። አንዲት ሴት ሐኪሙ በማህፀኗ ባደረገው ቀዶ ሕክምና ሳቢያ መጸነስ እንደማትችል መግለጿን ኤፍቢአይ አስታውቋል። የኤፍቢአይ መርማሪ ዴዝሬ ማክስዌል እንዳሉት ሐኪሙ ታካሚዎች ካንሰር እንደያዛቸው በማሳመን ቀዶ ሕክምና ያደርግም ነበር። የሐኪሙ ጠበቃ ሊውረንስ ውድዋርድ ከቢቢሲ ለቀረበላቸው ጥያቄ እስካሁን ምላሽ አልሰጡም። ዶክተር ጃቪድ ፐርዌዝ ፓኪስታን ውስጥ ሕክምና አጥንቶ በአሜሪካ ቨርጂኒያ የስራ ፈቃድ አግኝቷል። ከዚህ ቀደምም አላስፈላጊ ቀዶ ሕክምናዎች በማድረግ ቨርጂኒያ ውስጥ ምርመራ ሲደረግበት ነበር። 1996 ላይ ግብር በማጭበርበር ለ2 ዓመት ከስራ ታግዶም ነበር። አሜሪካ ኦሃዮ ስቴት ዩኒቨርሲቲ ውስጥ የሚገኝ የአትሌቲክስ ቡድን ሐኪም 177 አትሌቶች ላይ ወሲባዊ ጥቃት ማድረሱ ተገልጿል። ዩኒቨርሲቲው ባደረገው ምርመራ ሐኪሙ እንደ ጎርጎሮሳውያን አቆጣጠር ከ1979 እስከ 1997 177 ወንድ ተማሪዎች ላይ ወሲባዊ ጥቃት ማድረሱ ተረጋግጧል። ዶክተሩ 1998 ላይ በጡረታ ከስራ ከተገለለ በኋላ 2005 ላይ ራሱን አጥፍቷል። ሐኪሙ ተማሪዎችን ይጎነትል ነበር። በ16 አይነት ዘርፍ ያሰለጥናቸው ለነበሩ አትሌቶች ምርመራ አደርጋለሁ በሚል ሽፋንም ጥቃት ያደረሰም ነበር ተብሏል። የዩኒቨርሲቲው ተማሪዎች ጥቃት እየደረሰባቸው እንደሆነ ለተቋሙ ቢያስታውቁም አንዳችም እርምጃ አልተወሰደም። ምርመራውን ያደረጉት ግለሰቦች ይፋ ባደረጉት ሪፖርት ሐኪሙ በዩኒቨርሲቲው የመታጠቢያ ክፍል፣ የፈተና ክፍል እና ሌሎችም ቦታዎች ጥቃት ያደርስ እንደነበር ተመልክቷል። ብዙ አትሌቶች አላስፈላጊ የመራቢያ አካል ምርመራ ተደርጎብናል በማለት ለተቋሙ አሳውቀው ነበር። ይደርስባቸው የነበረው ጥቃት የአደባባይ ምስጢር ቢሆንም ዩኒቨርሲቲው ሐኪሙ ላይ እርምጃ አልወሰደም። የዩኒቨርሲቲው ፕሬዝዳንት ማይክል ድሬክ በተፈጠረው ነገር አዝነናል ብለዋል። ፕሬዝዳንቱ ወሲባዊ ጥቃት የደረሰው ከ20 ዓመታት በፊት በመሆኑ የዩኒቨርሲቲውን ነባራዊ ሁኔታ አያሳይምም ብለዋል። ሆኖም የዩኒቨርሲቲው የቀድሞ ተማሪዎች ክስ ያቀረቡ ሲሆን ተቋሙ ለደረሰው ጥቃት ኃላፊነት እንዲወስድ ጠይቀዋል። የቀድሞ የኦሃዮ ስቴት ዋናተኛ ኬንት ኪልጎር የብዙዎች ህልም ተቀጭቷል፣ በደረሰብን ጉዳት ሳቢያ ሰው ለማመን እንቸገራለን፣ ልጆቻችንን አብዝተን ስለምንቆጣጠርም ከልጆቻችን ጋር ያለን ግንኙነትም የሻከረ ነው ብለዋል። ዶክተር ሊዝ ኦሪዮርዳን ትባላለች። የጡት ካንሰር የቀዶ ጥገና ሐኪም ነበረች።
የጡት ካንሰር ይዟት ስራዋን ለማቆም እስከተገደደችበት ጊዜ ድረስ በሙያዋ ብዙ ሴቶችን አገልግላለች። ስለ ህመሟ ስትናገር እንደ አብዛኞቹ ሴቶች ጡቴን አልተመረመርኩም ነበር። የጡት ካንሰር ሐኪም ስለሆንኩ የጡት ካንሰር ይዘኛል ብዬ አስቤ አላውቅም። ሕክምና ስትማር ቢያንስ ለ20 ዓመት የጡት ካንሰር ሐኪም እሆናለሁ ብላ ነበር። ነገር ግን በሙያዋ መስራት የቻለችው 2 ዓመት ብቻ ነው። እንደ አውሮፓውያኑ አቆጣጠር በ2015 ጡቷ ላይ ቀዶ ጥገና ተደርጎ ነበር። ባለፈው ወር ካንሰር ዳግም አገርሽቶባታል። የጡት ካንሰር እንዳለባት ከማወቋ በፊት ጡቷ ላይ አንዳች ምልክት ታይቷት ነበር። ጡት በሚመረመርበት ኤክስሬይ ማሞግራም ስትታይ ጡቷ ላይ ችግር እንደሌለ ተነገራት። ቢሆንም ምልክቱን በድጋሚ ስታይ እናቷ ካንሰር እንድትመረመር አደረጓት። በምርመራውም ካንሰር እንዳለባት ታወቀ። የጡት ካንሰር ሐኪም በመሆኗ ምን እንደሚያስፈልጋት ለማወቅ አማካሪ አላስፈለጋትም። ከሐኪምነት ወደ ታማሚነት ልሸጋገር ነው ብላ ትካዜ ቢገባትም ኬሞቴራፒ እንደሚያስፈልጋት እንዲሁም ምን ያህል ጊዜ በህይወት መቆየት እንደምትችል ታውቃለች። ዶክተር ሊዝ አሁን 43 ዓመቷ ነው። ብዙ ዶክተሮች ህክምና በሚሰጡበት በሽታ እንደማይያዙ ትናገራለች። ዶክተሯ ሬዲዮ ቴራፒ ካደረገች በኋላ የክንዷ እንቅስቃሴ ተገደበ። ቀዶ ጥገና ማድረግም አልቻለችም። ህመሙ አካል ላይ የሚያደርሰውን ጉዳት እንጂ ስነ ልቦናዊ ተጽዕኖ እስከሚደርስባት ድረስ አታውቅም ነበር። የጡት ካንሰር ላለበት ሰው መንገር እንጂ በበሽታው መያዝ ምን ማለት እንደሆነ አላውቅም ነበር ትላለች። ካንሰር እንደያዛት ካወቀች በኋላ የቀዶ ጥገና አማካሪ ከሆነ ባለቤቷ ጋር ተመካክራ የትዊተር ገጿ ላይ ስለ መታመሟ ጻፈች። ትዊተር ላይ 1500 ተከታዮች ያሏት ሲሆን እንደሷው የጡት ካንሰር ያለባቸው ሴቶች ማህበራዊ ሚዲያ ላይ ድጋፍ ይቸሯት ጀመር። እንደሷው ሐኪም ሆነው የጡት ካንሰር ከያዛቸው ሴቶች ጋር የተገናኘችው በማህበራዊ ሚዲያ ነበር። የዋትሳፕ ቡድን ፈጥረው ተሞክሯቸውን ይጋራሉ። የጡት ካንሰር ከያዛት በኋላ ህመሙ ያለባቸውን ሰዎች በተሻለ ሁኔታ መርዳት እንደምትችል ገምታ ነበር። ሆኖም እንዳሰበችው ቀላል ሆኖ አላገኘችው። ለእያንዳንዷ ሴት የጡት ካንሰር እንዳለባት መንገድ ከባድ ነው። የራሴን ህመም ደጋግሞ ማስታወስ ነው የሆነብኝ ትላለች ዶክተር ሊዝ። ትሰራበት በነበረው ሆስፒታል አንድ በእሷ እድሜ ያለችና እንደ እሷው አይነት የጡት ካንሰር ያለባት ሴት ህክምና ትከታተል ነበር። ስለ ታማሚዋ ከሌሎች ሐኪሞች ጋር እየተነጋገረች ሳለ ያለችበት ሁኔታ እጅግ የከፋ ነው ሲባል ልክ ስለ እሷ እንደሚወራ እንደተሰማ ትናገራለች። እኔና እሷ አንድ ነን ስትልም የተሰማትን ስብራት ትገልጻለች። ዶክተር ሊዝ ሰዎች ካንሰር ከያዛቸው በኋላ ወደ ስራ ገበታቸው እንዲመለሱ ትመክራለች። በርካታ መስሪያ ቤቶች ሰራተኞቻቸው ካንሰር ከያዛቸው በኋላ ወደ ስራ የሚመለሱበትን መንገድ እንደማያመቻቹም ትናገራለች። አሁን የጡት ካንሰር ላለባቸው ሴቶች እገዛ ማድረግ በምትችልበት ማህበሮች ውስጥ ትሳተፋለች፣ ታማክራለችም። አማካሪ ሆኜ በአመት ቢያንስ ከሰባ እስከ መቶ ሴቶች እረዳለሁ፣ በመጽሐፌ ደግሞ መቶ ሺዎችን አግዛለሁ ትላለች ዶክተሯ። ጀርመን ውስጥ ለአራት ህመምተኞች ሞት ተጠያቂ ናት የተባለችው ሐሰተኛ የህክምና ባለሙያ በቁጥጥር ስር ውላለች። እንደ ጎርጎሮሲያኑ አቆጣጠር ከ2015 እስከ 2017 በማዕከላዊ ጀርመን ውስጥ በሚገኝ ሆስፒታል ውስጥ ሰራ የነበረው በሐሰተኛ ማስረጃ እንደሆነም ተገልጿል። 48 ዓመቷ ሴት የሰው ህይወት በማጥፋት ሰነድ በማጭበርበርና የኃላፊነትን ቦታን ያላግባብ በመጠቀም ምርመራ እየተደረገባት እንደሆነ ታውቋል። ትሰራበት በነበረው ሆስፒታል ውስጥ ከማደንዘዣ ጋር በተያያዘ ስህተት ሳቢያ 4 ሰዎች ሲሞቱ 8 ሰዎች ደግሞ የጤና እክል ገጥሟቸዋል። ማደንዘዣ እንዴት መጠቀም እንዳለባት ተገቢውን ትምህርት ሳትወስድ በስራው በመሰማራቷ ጉዳቶች እንደደረሱም ተመልክቷል። ሆስፒታሉ ውስጥ ለነበሩ ታካሚዎች የተሳሳተ መድኃኒት በመስጠትም ተጠርጥራለች። ከወራት በፊት የጀርመን መገናኛ ብዙሃን በዘገባቸው እንደገለጹት አቃቤ ሕግ ሆስፒታሉ ውስጥ ሰዎች ስለመጎዳታቸው ማስረጃ የለም ብሎ ነበር። የኋላ ኋላ ግን ፖሊሶች ሆስፒታሉን ፈትሸው ሰነዶች ሰብስበዋል። ሆስፒታሉን ለምርመራው ሙሉ ትብብር እንደሚያደርግ አሳውቋል። ከማቲ አቤ ጉዳይ ጋር ነበራችሁ። በየዕለቱ የምናቀርባቸውን ዜናዎች በትኩሱ ለመከታተል ይመቻችሁ ዘንድ ሰብስክራይብ በማድረግና የደወሉን ምልክት በመጫን ቤተሰብ እንድትሆኑ እንጋብዛለን። አብራችሁን ስለቆያችሁ እናመሰግናለን። መልካም ቀን።